አሸንዳ ለሰላማችን ለአንድነታችንና ለሀገር ግንባታ በሚል መሪ ቃል በተለያዩ የትግራይ ከተሞች ሲከበር ቆይቷል። ከነሐሴ 16 ጀምሮ በዚህ በሚሊኒየም አዳራሽ ነሐሴ 26 ደግሞ ማጠቃለያው ሆኗል ማለት ነው። በዚህ በዓል ላይ የአዲስ አበባ ምክትል ከንቲባ ኢንጂነር ታከለ ኡማን ጨምሮ የንግድና ኢንዱስትሪ ሚኒስቴር፣ የሴቶች ጉዳይ ሚኒስቴር ወይዘሮ ያለም ጸጋይ፣ ወይዘሮ ፈትለወርቅ ገብረ እግዚአብሔር እንዲሁም ወይዘሮ ከይድያ ኢብራሂም የፌዴሬሽን ምክር ቤት ዋና አፈ ጉባኤን ታገኝተውበታል። አዋልድ ትግራይ ደሚቀንን ማዕሪገንን በነጻነት የትግራይ ሴቶች አምረውና ደምቀው በነጻነት ከነሐሴ አጋማሽ እስከ መስከረም መባቻ በድምቀት የሚያከብሩት ባህላዊ ሃይማኖታዊና ህዝባዊ በዓል ነው። ይህ በዓል በተለይ ወጣቶችና ወይዛዝርቶች በናፍቆት የሚጠብቁት፣ አመቱን ሙሉ ተዘጋጅተው መልካም የሚመኙበት፣ ለሚቀጥለው ዓመት በሰላም እንዲያደርሳቸው ተመኝተው የሚለያዩበት ልዩ በዓል ነው። የአሸንዳ በዓል ሴቶች በነጻነት ሀሳባቸውን የሚገልጹበት፣ ላመኑበት ነገር ድጋፋቸውን የሚሰጡበት፣ ካላመኑበት ደግሞ የሚቃወሙበት በዓል ነው። ስለሆነም ይህ በዓል ከትውልድ ትውልድ እንዲተላለፍ መሰራት ይገባዋል። አብይ ሀፍቲ ወይ ድማ ክብር ህዝብና እዩ በዓል አሸንዳ። የአሸንዳ በዓል በሁሉም የትግራይ አካባቢዎች አይኗዋሪ ማርያና አሸንዳ ተብሎ በድምቀት የሚከበር በጉጉት የሚጠበቅ በዓል ነው። በተለይ የትግራይ ሴቶች አምረውና ተውበው ይህም በዓል የሚጠብቁት ስለሆነ ትልቅ በዓላችን ነው። ዓመትና ዓመትና ደመቀ ዝክበር ዘው ለመግለጽ መንነትናን በሃንቀውታ ንጹህ በየ ክቡር በዓልናን እዩ። በዓል እንደዚህ በደመቀ ሁኔታ የተጨፈረ በዓሉ እንዲህ ለህዝቦች እንዲህ አንድነት ከማጠናከር አንጻር ትልቅ ጉልህ ሚና እያበረከተ ይገኛል። በበዓሉም የተለያዩ መልእክቶች ተላልፈዋል። ከመልእክቶቹ አንዱ ደግሞ የአዲስ አበባ ከተማ ምክትል ከንቲባ ኢንጂነር ታከለ ኡማ ያስተላለፉት መልእክት ነው። አዲስ አበባ የሁሉም የብሔር ብሔረሰቦች መቀመጫ እንደመሆኗ መጠን የሁሉም ባህልና ወግ የሚስተናገድባት ይሆናል ሲሉ ተናግረዋል። ሴት እህቶቻችን ነፃነታቸውን፣ ክብራቸውን የሚገልጡበት ይህ አሸንዳ ከመቀሌ ጀምሮ እስከ አዲስ አበባ በወንድማማችነት በፍቅር በአንድነት ስናከብር ቆይተናል። ዛሬ ደግሞ በአዲስ አበባ ደረጃ የምንወዳቸውና የምናከብራቸው የከተማችን ነዋሪ ወጣቶች፣ ኃላፊዎች ሁሉ በተገኛችሁበት ስናከብር በአንድ በኩል ፈቅደን ተደስተን ሲሆን፣ በሁለተኛ በኩል ግን ይህ በዓል ባህል የከተማችን ውብና ድንቅ ለአዲስ አበባ ደግሞ ተጨማሪ እሴት ስለሆነ ሁል ጊዜ በየዓመቱ በሚከበረው የከተማ አስተዳደሩ ሙሉ ድጋፉን ያደርጋል።